በወረዳው ያንጋሞ ዮዴ ቀበሌ ነዋሪዎች ቀደም ሲል ስንጠቀም የከረም ነው ወራጁ ኃይላሉ የዛሬውን ንጹሃ በማነጻጸር በቃ ክረምት ሆኖ በጋ ሁሌም ያው ቆሻሻ ነበር ያው ለግዳችን እሱን ነው ምንጠጣው ያ አማራጭ የለንም ሁሉም በሽተኛ ነበር ቆንቀ የሚባል ውሃ ድራሽ ውሃ ነው ምንጠጣ የነበረው ለዛም ለሊት ተነስተን ለመጠጥ ከፈለግን ለሊት በቃ ወፍ ሲጮህ ሰላታችን ሰገድን ልጆች ካሉን ወቅት ትምህርት ቤትም እስከሚሄዱ ያችን ውሃ ለማምጣት ነው ሩጫችን የነበረው አሁን ግን አልহামዱሊላህ ያው ይሄንን ውሃ አግኝተናል በጣም ደስ ይለናል ስንት ነገር ሞቶ የሚገባበት ስንት ነገር ቆሻሻ የሚገባበት ያንን ውሃ ነበር ምንጠጣ የነበረው ከዚህ በፊት የነበረው አሁን ግን አልহামዱሊላህ ይሄንን ውሃ በማግኘታችን በጣም ትልቅ ደስታ ነው ተሰማን በቅርብ ርቀት ስላሉ ተገኖቻቸውም በተማጽኖ ያነሳሉ ያው ይሄ ውሃ ለሁሉም ለሁሉ አዳራሽ ቢሆን እኔ ጥሩ ነው ይላለሁ በጣም ደስ ብሎን የተጠቀምነና ያለነው ግን የኛ መጠቀም ብቻ ምላረጋ ለሁሉም ተደራሽ ቢሆን እኛ በጣም ደስ ይለን ነበር ተደራሽ እንዲሆንም ደግሞ ሰው ትግል ያደረገ ነው የኛ ብቻ መደሰት ሳይሆን ለሁሉም ቢደርሰው ደስተኛ ነን አሁን ከዚህም አንጋሞ የሚባለው ይሄ አንጋሞ ይደይ ይባላል ይሄ አግኝቷል ያ አንጋሞ አላገኘም ባንዱም ቀበሌ ያንጋሞ ዮዴ ቀበሌ ንጹህ የመጠጥ ውሃን ጨምሮ በርካታ ፕሮጀክቶች ተጠናቀው ለአገልግሎት ዝግጁ ስለመሆናቸውም የወረዳው ምክትል አስተዳዳሪ አቶ ሳኒ ጀማል ተናግረዋል በወረዳችን የተለያዩ አካላትና ማህበረሰቡን በማስተባበር ባለፉት 3 እና 2 አመታት ስራቸው ሙሉ ለሙሉ ተጠናቀው ለአገልግሎት የበቁ የሃውስ የንጹህ መጠጥ ውሃ ፕሮጀክት ያንጋሞ መረቆ የመጠጥ ውሃ የወራበት ቀበሌ የሶላር ኤነርጂ መጠጥ ውሃ የወረዳው ፍርድ ቤት ህንፃ ግንባታ የአምባሪቾ ግንባሜንቶ ጤና ኬላ የብልዋንጃ ቀበሌ ችግኝ ጣቢያ ወይም ግሪን ሃውስ ግንባታ ያንጋሞ የዴ ቀበሌ ሁለት መንገድ ድልድይ ግንባታ የብልዋንጃ ቀበሌና የብራን ግድግዳ ቀበሌ ኤፍቲሲ ግንባታ የኪራተ ቅኖ መደበኛ ትምህርት ቤት ግንባታ የብልዋንጃ ማዘጋጃ ምረቃ በአጠቃላይ 40 ሚሊየን ብር የሚገመቱ የመንግስት ፕሮጀክቶችን ተጠናቀው እነሆ ተመርቀዋል። በእነዚህ ፕሮጀክቶች የምረቃ ስነ ስርዓት ላይ የፌደራል የክልልና የዞን አመራሮች የተገኙ ሲሆን በመንግስት ለተጀመሩ ፕሮጀክቶች ስኬት አማነት ህብረተሰቡም የድርሻውን መወጣት ይኖርበታል ብለዋል የዞኑ ምክትል ዋና አስተዳዳሪ አቶ አሊ ከድር። በመንግስት በኩል የልማትና የመልካም አስተዳደር ስራዎች በቀጥታ ከመከናወን ባሻገር ዜጎች የድርሻቸውን እንዲወጡ ማነቃቃት ማነሳሳት ማበረታታት ቁልፍ ተግባር መሆን እንደሚገባው የታወቀ ነው። በዜጎች በኩልም ለመንግስት ጥሪ ፈጣን ምላሽ በመስጠት መንግስት የሚሰራቸውን ሁለንተናዊ የልማት ስራዎች ላይ ተገቢው ሚና መጫወት የስልጡን ዜጋ መገለጫ ነው። የደቡብ ብልጽግና ፓርቲ ያደረጀት ዘርፍ ኃላፊ ወይዘሮ ፋጤ ሲርሚሎ ሀገሪቱ የተጋረጡባትን ፈተናዎች ማለፍ እንድትችል ህብረተሰቡ ከመንግስት ጎን ሊቆም ይገባልን ብሏል። ወቅቱ ሀገራችን ኢትዮጵያ በተለያዩ አውንታዊ አሉታዊ ጉዳዮች የተጠመደችበት ሁኔታ ላይ ነች። በአንድ በኩል 6ኛው ሀገራዊ ምርጫ በተሳካ ሁኔታ ለማከናወን ደፋ ቀና ላይ የምንገኝ በሌላ በኩል የታላቁ ዳሴ ግድብ ሁለተኛ ዙር የውሃ ሙሌት ለማከናወን ጥረት የምናደርግበት በሌላ በኩል ደግሞ እነዚህ ጉዳዮች እንዲደናቀፉና ሀገራችን ደካማ ሀገር እንድትሆን አለመው የሚሰሩ ኃይሎች የበረቱበት ሁኔታ ነው ያለው። ስለሆነም መላው ወጣቶች ሴቶችና የአጠቃላይ ህብረተሰቡ ኢትዮጵያ ላይ ያነጣጠረውን የውጭ ኃይል ጣልቃ ገብነት በአንድነት ቆመን በማውገዝ ማምከን ይተበቀብናል። በወረዳው ተጀምረው ያልተጠናቀቁ ፕሮጀክቶች ተገቢው ክትትል ተደርጎባቸው ለህብረተሰቡ አገልግሎት እንዲሰጡ ይደረጋልም ተብሏል።